ግንኙነት የተባለው ያው ከተቀመጠው መርህ ውጪ የሚደረጉ ግንኙነቶች ለማለት ነው። ይሄም ሲገለጽ እንደነበረው በአንድ ድርጅት ውስጥ የራስን ኔትወርክ የራስን ቡድን መፍጠር የታየበትና በአንድ ድርጅት ውስጥ የራስን ቡድን መፍጠር ብቻ ሳይሆን ይህንን ቡድንም በማራባት ወደ ሌሎች ድርጅቶችም እንዲገባ በማድረግ የራስን ቡድን በሌላ ድርጅት ውስጥም እህት ድርጅት ውስጥም በመፍጠር ለራስ ጥቅም ሲባል ሲደረግ የነበረ ግንኙነት ነው። ይሄ እንደተባለውም ከህወሓት ውስጥ የተፈጠረው የቡድንተኝነት ሁኔታ ወደ ድርጅታችን ወደ ኦህዴድም ገብቶ እዛም አካባቢ ላይ የተፈጠረ ችግርና እንደገናም ድርጅቱንም በአንድም ይሁን በሌላ ክፉኛ የጎዳበት ሁኔታ ተፈጥሯል። ምክንያቱም ይህ ቡድንተኝነት የራስን ጥቅም ማስጠበቅ ብቻ ሳይሆን ጤናማውንም አመራር የማጥቃቱንም በተገቢ ሁኔታ እንዳይሰራ የማድረጉም የማኮላሸቱም እና የመከፋፈሉም ሁኔታ እንዲፈጠር ያደረገ ስለሆነ ይሄ ሄዶ ድርጅቱ የሚጠበቅበትን ስራ እንዳይሰራ በተለይም ሰፊ ክልል ሰፊ ህዝብ የሚመራ ክልል ድርጅት እንደመሆኑ መጠን ህዝቡ በሚጠብቀው ደረጃ የሚጠበቅበትን እንዳያደርግ ያደረገ አንዱ በሽታ መሆኑ ስለታየ ይሄ እንደ አንድ ትልቅ ችግር አሁን ይህ ቡድንተኝነት ይህ መርህ አልባ ግንኙነት መፈጠሩ ብቻ ሳይሆን አዝማሚያውም አደገኛ ወደፊት አደገኛ አዝማሚያ ይሄ ቀጥታ ለስልጣን የሚደረገው ፍላጎት ስልጣንን ርስት አድርጎ በግል የመጠቀም ፍላጎቱ ከፍተኛ መሆኑን ነው የሚያሳየው። እንግዲህ አንድ የመንግስት አመራር ስልጣንን ለግሉ የሚፈልግ ከሆነ ለህዝብ ጥቅም መዋል የሚገባው ለግሉ መፈለጉ በስልጣንና በሀብት መካከል ቀጥተኛ ግንኙነት አለ ማለት ነው። ዘረፋ ነው። ለግል ጥቅምን ማካበቻ ለማድረግ የሚታሰብ ነው። ቡድንተኝነትን በድርጅት ውስጥ መፍጠር ይሄ ሄዶ አገሪቷንም ወደፊት የሚጎዳ ስለሆነ እንደ ትልቅ ችግር የታየ ሁኔታ ነውና ይሄ በተቻለ መጠን አሁን የደረስንበት ብቻ ሳይሆን ወደፊትም ይሄ ጉዳይ እየተፈተሸ በታየበት ቦታ ሁሉ አስፈላጊ የሆኑ የማስተካከያ እርምጃዎች አመራር አኳያ ዋናው ችግር የአመራሩ ችግር ነው ብለን ስንገመግም ይሄ ምን ማለት ነው? የአመራሩ ችግር እንዴት ነው ችግር የሆነው የሚለው አንደኛ እንደ አመራር ሁለት መሰረታዊ ነገሮችን ነው መስራት ያለበትና የሚሰራው። አንዱ ችግሮችን በሚገባ መለየትና ችግሮችን መፍታት ነው መስራት ያለበት። በሚገባ መለየትና ለእነኛም ደግሞ መፍትሄ መስጠት ከማንም በላይ ከአመራሩ የሚጠበቅ ነው። ሁለተኛ ችግርን መለየትና ችግርን መፍታት ብቻውን በቂ አይደለም። አዳዲስ ሐሳቦች በማፍለቅ እነኛ አዳዲስ ሐሳቦች በህብረተሰቡ እንዲወሰዱ እንዲገዙ በማድረግ በውይይት በማዳበር እነኛ አዳዲስ ሐሳቦች በዲሞክራሲያዊ መንገድ ተቀባይነት ኖሯቸው ህዝቡ የራሱ እያደረገ ወደ ተግባር መተርጎም ከአመራር የሚጠበቅ ትልቁ ስራ ነው። በዚህ ረገድ ካየነው በጥቅሉ አመራር ለውጥን የሚመራ ማለት ነው። ለውጥን ነው መምራት ያለበት። በእኛ ሁኔታ ስናይ ህብረተሰቡ ለውጥን ይፈልጋል። ህዝቡ ለውጥን ይፈልጋል። ለውጥ ደግሞ አመራርን ይፈልጋል። ያለ አመራር ለውጥ ሊመጣ ስለማይችል ያንን ለውጥ የሚመራ አመራር፣ ለዛ ብቁ የሆነ አመራር መኖር እጅግ በጣም አስፈላጊ ነው። በዚህ ረገድ ስናየው የአመራራችን ደረጃ አጠቃላይ ይዞታው
ህዝቡ ከሚገምተውና ከሚጠብቀው በታች ሆኖ መገኘቱ ነው ትልቁ የአመራር ችግር ብለን የምንለው። ከምንጠበቀው በታች ሆነን መገኘታችን ነው። ለውጡን በሚገባ ያልመራ አመራር፣ ለውጡን በሚገባ መርቶ ለውጥን ያላመጣ በሚጠበቀው ደረጃ ያላመጣ አመራር በመሆኑ ይሄም ደግሞ ውጤቱ በተጨባጭ ታይቷል። በአገሪቷ ላይ የምናየው የፖለቲካ ቀውስ የዚሁ የአመራሩ ችግር እና ድክመት ውጤት ነው። ሄዶ ሄዶ የፖለቲካ ቀውሱ የሀገርን ህልውና አደጋ ላይ ጥያቄ ውስጥ እያስገባ መምጣቱ ቤዚካሊ የአመራሩ ችግር ነው፣ የማንም ችግር አይደለም። ይህንን በሚገባ ሊመራ ያልቻለ አመራር ነው። በግልጽም ይህ ስራ አስፈጻሚ ለአመጽ የግብረ መልስ የሚሰጥ አመራር እንጂ ቀድሞ አውቆ ለችግሮቹ ቀድሞ መፍትሄ እየሰጠ ያለ አመራር አይደለም። በዚህ ደረጃ ነው የገመገመው። ስለዚህ እነኚህን ነገሮች ባለማድረጉ፣ ባለመፈጸሙ፣ የሚጠበቅበትን ተግባር ባለመፈጸሙ ዋናው በፓርቲ ውስጥም ይሁን እንደ ሀገርም የሚታየው ችግሩ ባለቤት ይሄ ስራ አስፈጻሚ ነው በሚል የአመራር ድክመት ሊደርሺፕ ፌለር በግልጽ በመሆኑ ይሄም ለዚህም ደግሞ ለደረሰው ችግርም ተጠያቂው ኃላፊነቱንም የሚወስደው ይሄው ስራ አስፈጻሚ ነው። የሚጠበቅበትን ስራ ስላልሰራ ኃላፊነቱንም መውሰድ አለበት በሚል ነው በዚህ ደረጃ ነው የታየውና ትልቁ ችግር ይሄ ነው። እንግዲህ ለዚህ ያጋለጡት በርካታ ምክንያቶች አሉ። ቀደም ሲልም የተገለጹት አንደኛ የዲሞክራሲ ጉዳይ መሰረታዊ ጉዳይ ነው፣ እንደተባለውም የህልውና ጉዳይ ነው። በድርጅት ውስጥ ዲሞክራሲው እየሰፋ እየጎለበተ ካልሄደ፣ ሰው በነገሮች ላይ አመራሩ በጉዳዮች ላይ በግልጽ መነጋገር ካልቻለ፣ እነኛን የሚገድቡ ሁኔታዎች ከተፈጠሩ ዲሞክራሲው እንደማበብ እንደመጠንከር እየቀጨጨ ነው የሚሄደው። ይሄ በግልጽ ታይቷል። በኔትወርክ መስራት አመራሩ በኔትወርክ መስራቱ እኔ ያልኩት ብቻ ራሱን አዋቂ አድርጎ በማቅረብ ስልጣንን እንደ ርስት ማየት፣ ስልጣንን እንደ ርስት ወስዶ ስልጣኑ ላይ ለመቆየት ያለው ፍላጎት አንዱ ትልቁ የፓርቲያችን ነቀርሳ ሆኖ ነው ያየ ነው። በዚህ ግምገማ ይሄ ለህዝብ ጥቅም ነው ወይ ለሀገር ጥቅም ነው ወይ ብለን ካየን አይደለም፣ ለግል ጥቅም ነው፣ ለራስ ክብር ነው መሆኑን ነው በሚገባ ያየ ነው። ያ ሲሆን በዴሞክራሲያዊ መንገድ የሚታገለውን ደግሞ በተለያየ መንገድ የማሸማቀቅ የማስወገድ ክስተቶችም የታዩበትም ሁኔታ ስለነበረ እንግዲህ በፓርቲ ውስጥ ዴሞክራሲ ያን ያህል እየጠበበ ከሄደ ህዝቡ ውስጥ መሰረት ሊኖረው አይችልም፣ ከየትም መጥቶ ሊመጣ አይችልም እና በቅድሚያ መፈታት ካለበት ፓርቲ ውስጥ ያለው የዴሞክራሲ ሁኔታ በሚገባ መታየት መፈተሽና እልባት ማግኘት አለበት። ከዚያም አጠቃላይ የዴሞክራሲ ስርዓትን ለመገንባት ምህዳሩን ማስፋት እጅግ በጣም አስፈላጊ መሆኑን ነው ያየን። የዴሞክራሲን ካላሰፋን ችግሮች ሊፈቱ አይችሉም። በዚህ ረገድ በርካታ ችግሮች መኖራቸውን አይተናል። የተለያዩ የህብረተሰብ ክፍሎች የነገው አገር ተረካቢው ኃይል ወጣቱ ከህብረተሰቡ ክፍል ሰፊው ኃይል ነው ያለው። ምን ያህል ይደመጣል? ምን ያህል ሀሳብ